سلام تينا استلم ودي تكبراتو يوتيوب قناه لاتشين بيتسووت اندمنا لاتشو انكم ودي القناه بسلام متاتشو يال ده قناه باديس كوناتشو سبسكرايب مرغاچو انداتنسو بزاريو فيديوچين يمنايو سلا مسل فيزيولوجي كفل عند يونال اسكا متشو درس ابراچو نقويو فيديو لايك ارغاچو جمروت اندم تودو تيرقطنيان فيديو درماچوچين مسل اتقالاي فيزيولوجي انترودكشن تو فيزيولوجي نا سيل وي ميمبرين فيزيولوجي نايتن ايتنال اون دمو يونيت 3 ويم مسل فيزيولوجي نايلن معناته ስለዚህ የመጀመሪያውን ክፍል 1 እናያለን እስከ መጨረሻው ድረስ በትምህርቱ ተከታተሉን ዲ በዚህ ቪዲዮ የተገናኘን ከሆነ ዘ ሴም ፔጅ መሆን እንችል ያለፋችሁን ቪዲዮዎች በሊንክ ፎርም ከስር አስቀምጣላችኋል እነሱ መመልከት ቻላችሁ እንዲሁም ቪዲዮስ ከሚለው ፔጁ ጋር ገብታችሁ ቪዲዮስ ከሚለው ሴክሽን ገብታችሁ ከ530 በላይ ቪዲዮዎች ካረንት ሊገኛሉ ማየትም ሸር ማድረግም ቻላችሁ ማለት ነው ስለዚህ መስል ፊዚዮሎጂ ወይም ዩኒስትሪም አየን ማለት ነው ሌክቸር አውትላይን እንዲሁም ለርኒንግ ኦብጀክቲቭ ማየት ቻላችሁ ሶ መስልስ እንግዲህ መስል ኢዝ ዋን ኦፍ ዘ ፎር ታይፕስ ኦፍ ቲሹስ አራት ታይፕ ኦፍ ቲሹስ አሉ ኢፒቴሊያል ቲሹ ኮኔክቲቭ ቲሹ መስል ቲሹ እና ነርቭ ቲሹ ስለዚህ መስል ቲሹ ከአራቱ አንዱ ነው ማለት ነው ኢት ኢዝ ፋንክሽን ኢዝ ቱ ጀነሬት ፎርስ ኤንድ ሙቭመንት ፎርስ ጀነሬት ያደርጋል ሞመንተም ፕሮዲዩስ ያደርጋል ማለት ነው መስል ስለዚህ ሞመንተም አንድ ሰው እንዲንቀሳቀስ ከቦታ ቦታ እንዲንቀሳቀስ ማንኛውም አክሽን እንዲፈጽም የሚያስችሉ አራት ኮምፖነንቶች አሉትና መስል ነው አንዱ መስል ቦን ነርቭ እና ጆይንት አራት ነው ያሉ ማለት ነው ከነዚህ ውስጥ ግን አክቲቭ ሞመንተም የሚያስችልን መስል ነው ማለት አክቲቭ ሞመንት በአንደኛ ደረጃ የሚጠቀሰው መስል ነው ማለት ነው ሞመንተም ለመፍጠር ማለት ነው So muscle cells like neurons excited chemically, electronically, mechanically to produce an action potential that is transmitted along their cell membranes. ስለዚህ electrically chemically excited ያደርጋሉ action potential ወይም nerve impulse ለመፍጠር ማለት ነው። ይሄ ደግሞ በcell membraneቸው ወይም sarcoma በሚባለው transmitted ያደርጋል ማለት ነው። So muscles are respond to stimuli by activating contractile mechanism like myosin and actin እንግዲህ myosin እና actin የሚባሉት እነዚህ ፕሮቲን ፊላመንት ናቸው ከፕሮቲን ተሰሩ ናቸው እነዚህን አክቲቬት በማድረግ contractile mechanism በመፍጠር ለሆነ ስቲሙላይ ሪስፖንድ ያደርጋል መስል ማለት ሶ መስል ኮንቨርትስ ፖቴንሻል ኤነርጂ ኦፍ ፉድ ኢንቱ መካኒካል ኤነርጂ about 40% of the body weight in men and 32% in women is skeletal muscle ስለዚህ አንድ ሰው 40% የሚሆነው የሰውነት ክብደት skeletal muscle ነው የሚይዝ ማለት ስለዚህ 10% የሚሆኑት ናቸው smooth እና cardiac muscle ሊይዙ የሚችሉት ማለት so function of muscular system እንግዲህ muscle function ምንድነው ስንል አንደኛ movement ነው ብለናል body movement በዋናነት ቦዲ ሙቭመንት መፍጠር ነው ሁለተኛው ሜንቴናንስ ኦፍ ፖስቸር ነው ፖስቸርን ሜንቴን ማድረግ ለምሳሌ ሌፍት እና ራይት ሳይድ የራስ ሆነ መስሎች አሉትና በሌፍት እና በራይት ሳይድ መዛነፍ እንዳይኖር ሌፍት ፌስ ከራይት ፌስ መጣመም እንዳይኖር እንደዚህ ፖስቸርን እንዲጠበቅ ማድረግ ነው ባላንስ እንዲጠበቅ ማድረግ ማለት ነው በተለይ በሌፍት እና በራይት ሳይድ ሌፍት የሆነ መስልና ራይት የሆነ መስል አንዱ ሲደክም ወደ አንዱ ይሰባልና እንደዚህ አይነት ነገር እንዳይኖር ፖስቸር ያስጠብቃል ፕሮዳክሽን ኦፍ ቦዲ ሂት ሂት ስለሚፈጥር ብዙ ጊዜ አሁን ለምሳሌ አንድ ሰው በጧቱ ቢሮጥ ብርድ ነው ግን ያለበዋል ቢኮዝ ሞሽን መስል ሂት ስለሚፈጥር ነው ማለት ነው ሌላው ሪስፓይሬሽን ነው ሪስፓይሬሽን ለመተንፈስ ያገለግላል ላይክ ሪስፓራቶሪ መስልስ የሚባሉ አሉ ላይክ ፒክቶራሊስ ሜጀር ማይነር ኢንተርኮስታል መስሎች አሉ ዲያፍራም አለና እነዚህ በብዙ መስሎች አሉ ለትንፈሳ የሚያገለግሉ መስሎችና እነዚህ መስሎች ባይኖሩ ብሪዚንግ አይኖርም መተንፈስ አይኖርም ማለት ነው ስለዚህ ለሪስፓይሬሽን ያገለግላል ሌላው ኮሙኒኬሽን ለኮሙኒኬሽን ያገለግላል ለምሳሌ አንዷ ለታንግ ምትስቆን ለማውራት ምላስ የሌለው ሰው አወራ ምላስ ደግሞ ሙሉ ለሙሉ ከመስል ነው የተሰራው ኢንትሪንሲክ እና ኤክስትሪንሲክ ታንግ መስል ተብለው ነው የሚጠሩት ስለዚህ መስሎች ናቸው ሌላው ቦዲ ሙቭመንት ሄርት ቢት ሄርት ቢት ነው በካርዲያክ መስል አማካኝነት ልብ እንዲመታ ያደርጋል ማለት ስለዚህ እነዚህ ከብዙ በጥቂቱ ፋንክሽን ኦፍ መስኩላር ሲስተም ናቸው ማለት
ሌላ we do have three types of muscles. እንግዲህ muscle classifications ላይ ሶስት አይነት መስሎች አሉ። skeletal muscle, cardiac muscle እና smooth muscle ላይ እንጠራቸዋለን ማለት ነው። እንደምታዩት ሎኬሽናቸው based on location ለምሳሌ cardiac muscle የት ነው የሚገኘው? heart ላይ ነው የሚገኘው። heart ብቻ ነው የሚገኘው። branched ነው እንደዚህ አይነት ቅርጽ አለው። skeletal muscle እንደምታዩት እጃችን ላይ ይታያል። ሙሉ ሰውነታችን ላይ የሚገኝ skeletal ነው። skeletal muscle ስሙዝ መስል ደግሞ እንደምታዩት ጃይ ሃሎ ኦርጋንስ ላይ ነው የሚገኙት። ለምሳሌ ስቶማክ ላይ እንደዚህ አይነት ቦታ ላይ ይገኛሉ ማለት ነው። ስለዚህ ሶስቱን ስናይ እንግዲህ ካርዲያክ መስል ሴል፣ ስኬሌታል መስል ሴል እና ስሙዝ መስል ሴል አሉ ማለት ነው። እንግዲህ ካርዲያክ መስል ሴል የት ላይ ነው የሚገኘው? ኦን ዘ ዋል ኦፍ ዘ ሃርት ላይ ይገኛል። ብራንችድ ሲሊንደሪካል ነው። ሳርኮመር አለው። ኒኩላዩ ሴንትራል ኒኩላይ ነው የሚኖረው። አንድ ወይም ሁለት ሴንትራል ኒኩላይ ይኖረዋል። ሌላው ስትሬሽን ስትሬትድ ነው ማለት ነው። እንደገና ቲቲዩብል አለው የለም የሚለው ቲቲዩብል አለው ማለት ነው። ኮንትራክሽን ኢንቮለንተሪ ነው። ሌላው ሪጀነሬሽን አያደርግም። ሪስፖንድ ቱ ኢንክሪዝ ዲማንድ አያደርግም። ሪስፖንስ አይሰጥም ለዲማንድ። ሌላው ብራንችድ ሴልስ ናቸው። ኢንተርካሊት ዲስክ አላቸው ማለት ነው። እነዚህ ግን ስሙዝ መስል ስቴሉ ግን ኢን ዘ ዎል ኦፍ ሃሎ ኦርጋን የሚገኙት ላይክ ዩትረስ፣ ስቶማክ ላይክ እነዚህ ነገር። ሾርት ስፒንድል ሼፕድ ማለት ኤስ ሼፕ አይነት ቅርጽ አለው ማለት ነው። ሌላው ሳርኮመር የለውም። ኒኩላዩ ሴንትራል ነው፣ ግን አንድ ኒኩለስ ብቻ ነው የሚገኝ። እንደምታዩት አንድ ነው። ስትሬሽን የለውም። ቲቲዩብል የለውም። ኮንትራክሽን ኢንቮለንተሪ ነው። ሪጀነሬሽን ኤክስተንሲቭ ሪጀነሬት ያደርጋል። ሪስፖንስ ቱ ኢንክሪዝ ዲማንድ ያው ሃይፐርትሮፊ እና ሃይፐርፕላዥ ይፈጥራል። ሌላው ፊውቸሩ እንግዲህ ፉዚፎርም ሲል ኤስ ሼፕድ ነው። ስትሬሽን የለውም። ዋን ኒኩለስ ብቻ ነው ያለው ማለት ነው። ስለዚህ ግን ስኬለታል ይሄ ላይኛው መሀለኛውን ስኬለታል መስል ስናይ ግን ቦን ቱ ቦን ሙሉ ለሙሉ ቦን ቱ ቦን አታች አድርጎ የሚገኝ እንግዲህ ወደ አራውንድ 700 መስል አካባቢ ያለ ማለት ነው። ስኬለታል ከፍተኛው የሚይዘው እሱ ነው፣ ምክንያቱም ከቦን ቱ ቦን አታች አድርጎ የሚገኝ እሱ ነው። ሌላው ሎንግ ሲሊንደሪካል ነው። ሳርኮመር አለው። ኒኩላይ ደግሞ መልቲ ኒኩሌትድ ነው። አንድ ሁለት ሶስት ኒኩለስ አለ። እንደምታዩት መልቲ ኒኩሌትድ ነው ኒኩለሱ። መልቲ ኒኩሌትድ ነው ደግሞ ፕሪፈረንሊ ሎኬትድ ነው ማለት ነው። ሌላው የስትሬሽን አለው፣ ቲቲዩብል አለው። ኮንትራክሽኑ ቮለንተሪ ነው። ሪጀነሬሽኑ ሪጀነሬት ያደርጋል። ሪስትሪክትድ የሆነ ሪጀነሬሽን አለው በተወሰነ ደረጃ ማለት ነው። ሪስፖንስ ቱ ኢንክሪዝ ዲማንድ ሃይፐርትሮፊ ይፈጥራል። ስለዚህ እንግዲህ ስኬልተን መስል ሎንግ ሲሊንደሪካል ሼፕድ መኒ ፕሪፈረንት ኒኩላይ ይገኛል። ስለዚህ አሁን ያልኳቸው በሙሉ ዘ ዲፈረንስ ቢትዊን ካርዲያክ ስኬለታል እና ስሙዝ መስል የሚያየነ ማለት ነው። ይሄን ይመስላል። ሶ እንግዲህ ስኬለታል መስልን በምናስቀድበት ጊዜ ወይም ስኬለታል መስልን ስናይ እንግዲህ ከሶስቱ ስኬለታል መስል ሎኬትድ አታችቱ ቦንስ ኤንድ ሙቭ ስኬለተን ነው። ከአንደኛው ቦን ተነስቶ ወደ ሌላኛው ቦን ያልፍና ኮንትራክት በሚያደርግበት ጊዜ ፍሌክስ ያደርገዋል፣ ሙቭመንት ይፈጥራል። ሪላክስ ያደርግ ደግሞ ኤክስቴንሽን ይፈጥራል፣ ያው ሙቭመንት ይፈጥራል ማለት። ስለዚህ ከተወሰነ ፌስ አካባቢ ከሚገኙ መስሎች ስኪል ላይ ወይም ደግሞ ሰብኩታኒስ ቲሹ ላይ አታች ካደረጉት መስሎች ውጭ አብዛኛው መስሎች ከአንደኛው ቦን ተነስተው ሌላኛው ቦን ነው አታች የሚያደርጉት ማለት ነው። እና ሙቭመንት ይፈጥራሉ። ሶ ስኬልታል መስል ኢሎንጌትድ ሲሊንደሪካል ኤንድ መልቲ ኒኩሌትድ ሴልስ። ስለዚህ መልቲ ኒኩሌትድ ሆነው መልቲ ሁለት በላይ ሆነው እነዛም ፕሪፈረንትሊ ሎኬትድ ናቸው። ሴንትራል አይደሉም፣ ፕሪፈረንትሊ ሎኬትድ ናቸው። ዘይ አር ስትሬትድ መስል፣ ዘይ አር ቮለንተሪ መስል ኮንትሮልድ ባይ ሶማቲክ ነርቭስ ሲስተም። ስለዚህ ስኬልታል መስል ቮለንተሪ የሆነበት ምክንያት ሶማቲክ ነርቭስ ሲስተም ነው ሰፕላይ የሚያደርገው። ካርዲያክ እና ስሙዝ መስል ደግሞ ኢንቮለንተሪ ናቸው፣ ቢኮዝ አውቶኖሚክ ነርቭስ ሲስተም ሰፕላይ ስለሚያደርገው ነው። ስለዚህ እንደምታዩት ይሄ ሴት ነች፣ ግን ምስሏ እንደምታዩት የወንድ ነው የሚመስለው። ቢኮዝ ሞር በሰራን ጊዜና ሞር
መስልን ኢንክሪዝ ዲማንድ ባደረግንበት ጊዜ ሃይፐርትሮፊ ያደርጋል። ያ ማለት ቅርጽ ያሳያል ማለት ነው። ዲማንድ ብዙ በሰራንበት ጊዜ ዲቨሎፕ ያደርጋል ማለት ነው። ሶ ስኬለተን መስል ካራክተሪስቲክሶችን ይመስላል። ፕሮፐርቲስ ኦፍ መስል በምናይበት ጊዜ የስኬለተን መስል ፕሮፐርቲን በምናይበት ጊዜ የመጀመሪያው እንግዲህ ኮንትራክቲቪቲ ነው። ኮንትራክቲቪቲ ማለት ዘ አቢሊቲ ኦፍ መስል ቱ ሾርተን ዊዝ ፎርስ። እንግዲህ አቢሊቲ ኦፍ መስል ዘ አቢሊቲ ኦፍ መስል ቱሪስት ቦንድ ቱ ስቲሙላይ ባይ ኮንትራክሽን ማለት ምንም። ኮንትራክቲቪቲ ማለት ለሆነ ስቲሙላይ ምላሽ መስጠት ምን በማድረግ ኮንትራክት በማድረግ ወይም በሌላ አባባል በፎርስ ኮንትራክት ሲያደርግ ሾርት ያደርጋል። ሾርት ሲያደርጉ ኮንትራክት ነው፣ ሌንግዝን ሲያደርጉ ደግሞ ሪላክስ ነው የሚያደርጉ ማለት ነው። ስለዚህ አቢሊቲ ኦፍ መስል ቱ ሾርትን ዊዝ ፎርስ ወይም ደግሞ ዘ አቢሊቲ ኦፍ መስል ቱ ሪስፖንድ ቱ ስቲሙላይ ስሩ ኮንትራክሽን እንደማለት ነው። ኮንትራክቲቪቲ ማለት ሽሪንክ ማድረግ ማጠር እንደማለት ነው። ኤግዛይቴቢሊቲ ወይም ሌላ ስሙ ደግሞ ኢሪቴቢሊቲ ይባላል። ይሄ ደግሞ ምን ማለት ነው? ካፓሲቲ ኦፍ መስል ቱ ሪስፖንድ ቱ ስቲሙላይ እንደማለት ነው። ወይም በሌላ አባባል ሰንሰቲቭ ነርቭ መስልስ አር ሰንሰቲቭ ቱ ስቲሙላይ ሴንሰቲቭ ቱ ስቲሙላይ ዘን ኮንትራክት ያደርጋል ማለት ነው። ስለዚህ በነርቭ ኢምፐልስ ከብሬን ወደ ተለያየ መስል በሚሄድበት ታይም ለዛ ኢምፐልስ ሜሴጅ ሴንሰቲቭ ነው ማለት ነው። ያ ኤግዛይቲቪቲ ወይም ሴንሰቲቭ ኤግዛይቲቪቲ ወይም ሪቴቪቲ ስንል ማለት ነው። ስለዚህ ለሆነ ስቲሙላይ ሪስፖንድ ያደርጋል because of nerve impulse እንደማለት ነው excitability። ሌላው extensibility ማለት ነው። extensibility ማለት ደግሞ a muscle can be stretched to its normal resting length or beyond its limited degree ምን ማለት ነው? ይሄ extensibility ማለት መስሎች የተወሰነ የመለጠጥ ባህሪ ያላቸው ነው። ወይ limited degree ከኖርማሉ ውጭ መለጠጥ ይገባዋል ተብሎ ከሚታሰቡ ትንሽዬ ይለጠጣሉ ነው። without any damage ሳይጎዳ ማለት ነው። ስለዚህ የሆነ ነገር የሆነ ፑል ላይ ብንንጠለጠል ሰውነታችን በጣም መስላችን በጣም ይለጠጣል፣ ግን አይበተስም። ለተወሰነ ሊሚቴሽን ስትረች ያደርጋል ዊዛውት ኤኒ ዳሜጅ። ዚስ ኢዝ ኖን አስ ኤክስቴንሲቢሊቲ ማለት ነው። ኢላስቲሲቲ የምንላቸው ደግሞ ዘ አቢሊቲ ኦፍ መስል ቱ ሪኮይል ቱ ኦሪጂናል ሬስቲንግ ሌንግዝ አፍተር ስትረች። ይሄ ማለት ምንድን ነው? ኢላስቲሲቲ ማለት ደግሞ የሆነ መስል ስትረች ሆኖ ብትለቁት ወደ ነበረበት ያለምንም ችግር ወደ ነበረበት የመመለስ ሂደት ይሄ ኢላስቲሲቲ ይባላል። ለምሳሌ የብር ላስቲክ አለ፣ እሱን ብስቡት በጣም ይለጠጣል፣ ቅጥን ይቀጥላልና ይለጠጣል። ብትለቁት ወደ ነበረበት ይመለሳል፣ ውፍረቱም ሌንግዙም ወደ ነበረበት ይመለሳል። ይሄ ኢላስቲሲቲ ይባላል። ኢላስቲሲቲ ማለት ከተለጠጠ በኋላ ምንም ሸፑ ሳይቀየር ወደ ነበረበት የመመለስ ሂደት እንደማለት ነው። ስለዚህ እነዚህ አራቶቹ ፕሮፖርቲስ ኦፍ መስል በመባል ይታወቃሉ ማለት ነው። ስለዚህ ስትራክቸራል ኦርጋናይዜሽን ኦፍ ስኬለታል መስል በምናይበት ጊዜ እንግዲህ መስል ከትንሹ ወደ ትልቁ ስንሄድ እነዚህ እንደምታያቸው ቲን እና ቲክ ፊላመንቶች አሉ። አክቲን እና ማዮሲን የተሰሩ ቲን እና አክቲን ፊላመንቶች አሉ። እነዚህ ቲን እና ቲክ ፊላመንቶች ባንድ ላይ ሆነው ማዮፊብሪል ይሰጡና ማዮፊብሪል ደግሞ ባንድ ላይ ሆነው መስል ፋይበር ይሰጡናል። ስለዚህ እንደምታዩት ይሄ ማዮፊብሪል ነው፣ እነዚህ ፊላመንቶች ናቸው። ይሄ አንድ ማዮፊብሪል ነው፣ ይሄ ሌላኛው ማዮፊብሪል ነው። ብዙ ማዮፊብሪል ባንድ ላይ ማለት ይሰጠና መስል ፋይበር ይሰጠናል ማለት ነው። ይሄ መስል ፋይበሩ ደግሞ ከቨር የተደረገበት ይሄ እንደምታዩት ይሄኛው ሳርኮሎማ ይባላል። ሴል ሜምብሬን ነው። ሳርኮሎማ ማለት ሴል ሜምብሬን ነው መስል እንደማለት ነው። እቺ እንደምታዩት ኒኩለስ ነች ማለት ነው። ሌላው እንደምታዩት ይሄ አንድ መስል ፋይበር ነው፣ ይሄ አንድ መስል ፋይበር ነው፣ ይሄ አንድ መስል ፋይበር ነው፣ ይሄ አንድ መስል ብዙ መስል ፋይበሮች ባንድ ላይ ደግሞ ምን ተብሎ ይጠራል? ፋሲክል ተብሎ ይጠራል። በአንድ መስል ፋይበር እና በሌላኛው መስል ፋይበር መካከል ያለው ክፍት ቦታ ኮኔክቲቭ ቲሹ ነው። ይሄ ደግሞ ኢንዶማይሲየም ይባላል ማለት ነው። እያንዳንዱ መስል ፋይበር ከቨር አድርጎ የሚገኘው ኢንዶማይሲየም ይባላል፣ ከቨሪንጉ ማለት ነው። ሌላው በአንድ ማዮፊብሪል እና በሌላኛው ማዮፊብሪል መካከል ያለው ክፍት ቦታ የሚሞላው ደግሞ በሳርኮፕላዝም በሚባል ስትራክቸር ነው ማለት ነው። ሌላው እንደምታችሁ እነዚህ ብለድ ቪዝሎች ናቸው፣ እነዚህ ነርቮች ናቸው ሞተር ኒውሮን። ይሄ እንዳለ ዘ ሆል ቲንግ ምን ተው ፋሲክል ተብሎ ይጠራል። ይሄ አንድ ፋሲክል ነው፣ የሌላኛው ፋሲክል ነው፣ የኛው ሌላኛው ፋሲክል ነው። ብዙ ፋሲክል ባንድ ላይ ደግሞ ምን ተው ይጠራል? መስል ይባላል፣ ኦርጋን ነው ማለት ነው። ስለዚህ እንዳልኳችሁ አንድ ሲንግል መስል ፋይበርን ከበር የሚያደርግልን ኢንዶማይሲየም ይባላል።
فاسيكلون كفر ميارق لنا بريمايسي يبال ذا هول مسل ويم بزو فاسيكلوچن باند لا كفر ميارق لنا دمو بريمايسي يبال مال سلازي ايهنيو نچ ممتيتي فايشا يبال ذا كفرينج مسل مسلون كبونغا تاچارو دمو تيندن يبال مال سلازي اورگانايزيشن اوف سكيليتال مسل يعني مسل سلازي مجمري اورگانو الله ذا هول مسل كذا مسل فايبر الله سيل منلو كذا مايو فبريل الله كذا دمو تيكنا تينفلامنتوچ الله ከዛ ማዮሲን እና አክቲን አሉ። እነዚህ ማዮሲን እና አክቲን ከፕሮቲን የተሰሩት ቲክናቲን ፊላመንቶች አሉ። ሳይቶስኬለተን ኤሌመንት ናቸው። ይሄ ደግሞ ማዮፊብሪል ስፔሻላይዝድ ኢንትራሰሉላር ስትራክቸር ነው ማለት ነው። መስል ፋይበር ሴል ለምንጠራው ነው ማለት ነው። ስለዚህ ስትራክቸራል ኤንድ ፋንክሽናል ዩኒቱ መስል ፋይበር ወይም ሳርኮመር ለምንጠራው ነው ማለት ነው። ስለዚህ ስትራክቸርስ ኦፍ ኦርጋናይዜሽን ስትራክቸርስ ኦፍ መስል ይሄን ይመስላል ማለት ነው። ከትልቁ ወደ ትንሹ ወደ ማይነር ፋይን ወደ ሆነ ስትራክቸር ሲሄድ ይሄ ነው ማለት ነው። ስለዚህ ማዮሲን እና አክቲን ሙቭ ሲያደርጉ ነው ምን እንቅስቃሴ የሚኖረው። እዛ ቲክናቲን ፊላመንት እንቅስቃሴ እዛ ማዮፊብሪል እዛ መስል ፋይበር ኮንትራክት ያደርጋል። እዛ ዘ ሆል መስል ኮንትራክት ያደርጋል ማለት ነው። ስለዚህ ስትራክቸር ኦፍ ዘ ስኬለታል መስል ፋይበር በምናይበት ጊዜ የመጀመሪያው እንግዲህ ስትራክቸር አንድ ሳርኮሎማ አለ። ይሄ ሳርኮሎማ ምን ነው? በሌሎች ጀነራል ሴሎች ላይ ሴል ሜምብሬን ወይም ፕላዝማ ሜምብሬን ብለን የጠራነው ነገር በመስል ላይ ሳርኮሎማ ይባላል። ሴል ሜምብሬን ነው ማለት ነው። ቀጥለን ሳርኮፕላዝማ ማለት ነው በሌሎች ላይ ሳይቶፕላዝም እንደምንለው ማለት ነው። ሳርኮፕላዝም ኢዝ ፍሉድ ቢትዊን ማዮፊብሪል በሁለት ማዮፊብሪል መካከል የሚገኝ ኤሪያ ወይም ፍሉድ ኤሪያ ሳርኮፕላዝም ብለን እንጠራዋለን። ይሄ ሳርኮፕላዝም በውስጡ ማይቶኮንድሪያዎችን ይዟል፣ ግላይኮጅን ግራኑልስ ይዟል፣ ኢንዶፕላዝሚክ ሪቲኩለም ወይም በዚህኛው ሳርኮፕላዝሚክ ሪቲኩለምን ይዟል ማለት ነው በውስጡ ማለት ነው። ስለዚህ ሳርኮፕላዝሚክ ሪቲኩለም ምንድነው ስንል ኢትስ ኤ ቲዩብላር ሳክስ ሲሚላር ቱ ስሙዝ ኢንዶፕላዝሚክ ሪቲኩለም። ለሌሎቹ ስሙዝ ኢንዶፕላዝሚክ ሪቲኩለም ምንለው ለመስል ሳርኮፕላዝሚክ ሪቲኩለም ይባላል። ሜን ፋንክሽን ኢዝ ስቶርስ ካልሽየም። ፋንክሽኑ ምንድነው? ካልሽየም ስቶር ማድረግ ነው። ስለዚህ አክሽን ፖቴንሻል ሪሊዝስ ካልሽየም ፍሮም ዘ አክሽን ፖቴንሻል ሪሊዝስ ካልሽየም ፍሮም ዘ ቪዚክልስ ሪሊዝ ኦፍ ካልሽየም ትራይገርስ መስል ኮንትራክሽን። ስለዚህ አክሽን ፖቴንሻል ነርቭ ኢምፐልስ በሚመጣበት ጊዜ ካልሽየም እንዲወጣ ይደረጋል። ካልሽየም መለቀቁ ደግሞ መስል ኮንትራክት እንዲሆን ያደርጋል ማለት ነው። አንዱ የካልሽየም መለቀቅ መስል ኮንትራክሽን ሊፈጠር ምክንያት ነው ማለት ነው። ስለዚህ አንዱ ስኬለታል መስል ሲሆን እነዚህ እንደምታያቸው ኒኩለሶች ናቸው። አንድ ሶስት ብዙ መልቲ ኒኩሌይን ያለው ይሄኛው ኢንዶፕላዝም፣ ይሄኛው ማይቶኮንድሪያ ነው። ይሄኛው ሳርኮፕላዝም የሚባለው ደግሞ ይሄ ቢጫው ነው። ሌላው ማዮፊብሪል ምንለው አንዱ አላት። ሳርኮሎማ ምንለው ይሄኛው ሜምብሬን ነው። እነዚህ ደግሞ ምን ይባላሉ? ሳርኮፕላዝሚክ ሪቲኩለም ይባላል ማለት ነው። ሶ ሳርኮፕላዝሚክ ሪቲኩለም በትልቁ ሲታይ ይሄ ማለት ነው። ይሄ ሳርኮፕላዝሚክ ሪቲኩለም ይባላል። ይሄ ሳርኮሎማ ይባላል ማለት ነው። ሌላው ቲክ ፊላመንቱ ይሄ ነው። ቲን ፊላመንቶቹ እነዚህ ቀዮች ናቸው። እነዚህ ቡኒኞቹ ደግሞ ቲክ ፊላመንት ናቸው። ቲክ ፊላመንት ቲን ፊላመንት በአጠቃላይ ማዮፊብሪል ተብሎ ይጠራል ማለት ነው። ስለዚህ እነዚህ ቢጫዎቹ ቲቲዩብልስ ተብሎ ይጠራሉ። ዚስ ኢዝ ኒኩለስ። ሶ ወደ ኋላ ዲፕሊ የምናየው ይሆናል ማለት ነው። ሶ እንግዲህ ማዮፊብሪልስ አር ስለዚህ እንደጀመርነው ማዮፊብሪልስ ኢች መስል ፋይበር ኮንቴንስ ሮድስ ላይክ ስትራክቸርስ ኮልድ ማዮፊብሪል። ስለዚህ እንደምታዩት ይሄ እንዳለ ዘ ሆል ይሄ መስል ፋይበር ነው። መስል ፋይበር ሲሆን እቺ ኒኩለስ ማለት አንድ መስል ፋይበር ብዙ ማዮፊብሪሎች እቺ አንዷ መዘን ብናወጣት ብዙ ማዮፊብሪሎች ይዟል ማለት ነው። ብዙ ማዮፊብሪሎች ይዟል። ይሄ ነርቭ ኢንዲንግ ነው። መጥቶ ሳርኮሎማው ላይ ሲያልቅ እንደማለት ነው። ሴል ጃንክሽን ሲፈጥር ማለት ነው። ስለዚህ ሮድ ላይክ ስትራክቸር ነው ይሄ ነው። አንዱን ቱቦ ልክ ሲጋራዎች ብናይ ብዙ ሲጋራዎች አንድ ፓክ ይደረጋል። አንዷ መዘን ብናወጣት ያ ማዮፊብሪል ነው ብለን እንጠራው ማለት ነው። They are basically long bundles of protein structures called myofilaments and their actions give muscle the ability to contract. ስለዚህ እነዚህ myofilaments እንላቸው protein structures ከፕሮቲን የተሰሩ ናቸው። የሚፈጥሩት action ወይም function ደግሞ muscles contract እንዲያደርግ ማድረግ ነው ዋናው ስራቸው ማለት ነው። ስለዚህ myofilaments በሁለት ይከፈላሉ። thick myofilament እና thin myofilament ብለን በሁለት እንጠራቸዋለን። ቲክ ፊላመንት ኢዝ ሜድ አፕ ኦፍ ማዮሲን፣ ቲን ፊላመንት ኢዝ ሜድ አፕ ኦፍ አክቲን።
ሜታ ቦፋክቲን ብለን መጥራት እንችላለን። ስለዚህ ቶታሊ ኔክስት እዚህ ላይ እንጀምራለን ማለት ነው። እዚህ ጋር ማይፊብሪል ላይ እንጀምርና ወደ ዲፕሊ ቀጣይ የሆነ ፓርቱን እምናየው ይሆናል ማለት ነው። ግዴታ ደርማቶቻችን እዚሁ ቪዲዮ እየተገናኘን ከሆነ ብዙ ያለበት ፓርቹ ቻፕተሮች ሊንኮች ስላሉ ፓርቶች ስላሉ ሊንኮችን ከስር ስለምናስቀምጥላችሁ ሊንኩን ክሊክ አድርጋችሁ በመግባት መመልከት ማየት ይችላሉ። እንዲሁም ከ531 በላይ ከረንትሊ ቪዲዮዎች ይገኛሉ። ዩቲዩብ ቻናሉን ክሊክ አድርጋችሁ ከታች ዘን ቪዲዮ የሚለው ሴክሽን ጋር 531 በላይ ቪዲዮዎች ይገኛሉ። ማየትም ሼር ማድረግ ይችላሉ። ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ የቻናሉ አባል መሆን ትችላላችሁ። የኖቲፊኬሽን ደወሉን በመጫን መረጃ ታይምሊ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ስለዚህ ውድ አድማጮቻችን ስላዳመጣችሁን ከልብ እያመሰገን በሌላ ቪዲዮ በሌላ የጤና መረጃ ወይም በመሰል ፊዚዮሎጂ ክፍል 2 እስክንገናኝ በሰላም ቆዩልኝ።